መቀለ 70 እንደርታና ፋሲል ከነማ በ2013 አህጉራዊ ውድድሮች ኢትዮጵያን ወክለው እንዲሳተፉ የሊግ ካምፓኒ ውሳኔ አሳለፈ። በካፍ ቻምፒዮንስ ሊግና ኮንፌዴሬሽን ካፕ የሚሳተፉት ክለቦች ለመምረጥ በርካታ ምክረ ሐሳቦች ቀርበው እንደነበር የሊግ ካምፓኒው ሰብሳቢ መቶ አለቃ ፈቃደ ማሞ ገልጸዋል። ብዙ አይነት ፕሮፖዛሎች ነበሩ። ለምሳሌ አንዱ አፍሪካን በመወከል ሰፊ ኤክስፒሪየንስ ያለው እና በተደጋጋሚ ኢትዮጵያን የወከለ አገር ይሄድ ከኤክስፒሪየንስ አንፃር የሚልም ሐሳብ ነበር። አንደኛው ሐሳብ ደግሞ የለም በ2011 የነበረው የጥሎ ማለፍ ዋንጫውን ያገኘውን ክለብ መላክ ፌር አይደለም because የ2011 የጥሎ ማለፍ ዋንጫ አብዛኛው የተከናወነው በፎርፌ ነው። አሸናፊ ተብሎ ሙጭ ሀገር ሄደው በፎርፌ ነው። ስለዚህ መሆን ያለበት የ2011 መደበኛ ውድድር ላይ ሁለተኛ የወጣው ይሄድ የሚል ክርክር ተነስቶ ነበር። ቤቱ ያለው ግን የለም 2011 እንሳተፍ ካል በ2011 ዋንጫ የተሰጣቸው ብዙ ፎርፌም አግኝቶ ዋንጫ ያገኘ ከሆነ ህጋዊ ነውና ሁለቱ ይሄዱ ተብሎ ነው የተወሰነው። የብሮድካስቲንግና የሲያሜ መብት ለመሸጥ ሁለት ጊዜ ጨረታ መውጣቱንና በትርፍ ክፍፍል ዙሪያ ወይይት መካሄዱን ሰብሳቢው ገልጿል። ብሮድካስቲንግና የኔሚንግ ራይቱን ለመሸጥ ሁለት ጊዜ ጨረታ ወጥቷል። አንደኛው የቴሌቪዥንና የኔሚንግ ራይት ሁለተኛው ደግሞ የሬዲዮ ብቻ ሆኖ በተለያየ ጊዜ ጨረታ ወጥቷል። እሱ ጨረታ በሚከፈትበት ጊዜ የሚኖረው ገቢ ይፋቶል ገቢ ካለ ክፍፍሉ እንዴት ይሆናል በሚለው ላይ ውይይት አድርገናል። ጨዋታዎችን ብሮድካስት መሸጥ ይፈልጋል። በዚህ መግዛት የምትፈልጉ ቴክኒካል እና ፋይናንሻል ፕሮፖዛል ስጡ ነው በቃ አለቀ።